ሰላም ጤና ይስጥልኝ የጀጎል ቲዩብ ቤተሰቦች እንደምን ከረማችሁ? እኛ በጣም ደህና ነን፣ ከጠፋንበት ብቅ ብለናል። ዛሬ አንድ ሰነድ አግኝተናል እዚህ ኮምፒውተር ላይ እና እሱን በጣም እኛን ስላስደነቀን ለእናንተ ለማካፈል ነው የመጣ ነው። አንቺ በጣም ረጅም ጊዜ ቆይተሻል በዚሁ ሰላም ብቲ ወይም መልእክት ካለሽ ወደዛ ከመሄዳ እውነት ነው በጣም ረጅም ጊዜ ጠፍቻለሁ። ምክንያቱ የተለያየ ምክንያት ቢሆንም ግን አሁን መጥቻለሁ። የዛሬ 2 ዓመት በለቀቅነው የልደት ቪዲዮዎች ላይ በጣም ብዙ ሰዎች መልካም ምኞት እስካሁን ድረስ ይመኙልሻል። እውነት ነው አንተ እንደ ሳይው ዛሬ ሁሉ ይመስለኛል ልደቴና በጣም ነው ደስ የሚለኝ። እኔም ራሴ ወደዋለሁ እሱን ቪዲዮ ሳይው በጣም ነው ደስ የሚለኝ። ብዙ ሰዎች አስተያየት ከሰጡበት የማርዬ ዱሮ ያኔ ስትጀምረው አይወለድሽኝ ብላ ያለችው በጣም ተወዳጅነት አለው። እናቴ እንኳን ተወለድሽ። አሜን። ለሻመቱም ኑሪልን። አሜን። በመጣሽበትም በተመለሽበትም በማታ ላይም ስተኝም ስትነሽም እግዚአብሔር ይጠብቅሽ። አሜን። የኔ እናት ፍፍይ በጣም ነው የምወድሽ። እዛ ድሮ እዛም ይወለ በይ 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 ኮበስ በይ እናቴ፣ አንቺ ኮበስ ነሽ እኮ እንዴ የወለድሽኝ እናት ነሽ። ስለዚህ በጣም ነው የምወድሽ። አሜን አሜን። ዱሩ እኔ ፍቅርና ደንጆ አው ለሷ ድሮ ነው ምንድነው እኔ ፍቅርና ደንጆ ድሮ እውነት አልኮ ነው እናቴ። ጎበዝ ልጅ እኔ ጎበዝ ልጅ እኔ ማለት ታወራው ዛሬ የቆየ ፋይሏን አግኝተናል። የዛሬ 2 ዓመት ገደማ ከ2 ዓመት በላይ ጥርሷን አሁን አውልቃ በቅሎላታል። አዎ ከማውለቋ በፊት የነበረ አንድ ቪዲዮ ነው ያገኘ ነው። ራሷም የምትደነቅበት ይመስለኛል። እስቲ ቆይ የሆነውን ታስታውሻለሽ አንቺ? እኔ በትክክል አላስታውስም። እኔ ቤት መጣ ነው የቀረጽኳት። ነንጌ ጋር ሄዳችሁ ነበር? አክስቴ ጋር ማለት ነው። እዛ ውለው መተው ነው ሪፖርት ስታደርግ ማርዬ አሜን መብራትን ኮረኮራት ነው ምናምን ይያለች ስታወራ መብራት እንዴት ይኮረኮራል? እንዴት መብራት? አይ መብራት ስልኮ የሚበራውን መብራት አይደለም ሰውናት እና ሰው እንዴት መብራት ይባላል ሳይበራ የሚለውን ለማስረዳት የሄደችበትን ጉዞ ነው ያየነውና እናንተም የምትደሰቱበት እንደሆነ ልጅነታችሁን አንዳንድ ጊዜ ማንጠይቀናቸው ማናቃቸው ነገሮች አሉ። እሷም ተገርማ ነው ለማስረዳት የምታደርገውን ጥረት ነው ያየንበት። እስቲ ቪዲዮውን እንክፈተውና ትንሽ አይተን ማርዬን አሁን ከ3 ዓመት በኋላ ይሄንን ቪዲዮ እንዴ አንተ ወንድ ነክ ግሳውነ ማሚ እኔም ሴት ነኝ ግን ሳውነ አደ ግን አትበሪማ አንቺ አንቺ ትበራለሽ እንዴ? ማንም ሰው አይበራም እኮ። ታዲያ ምንድን ነው የምትይው? ግን እኔ አልኩህ እኮ ምንም ከባድ ነው። ወይኔ ፓፒ ፓፒ ልብስ ካራጀ። እሺ ንገሪኝማ። ተይው መጋረጃውን ተይው እስኪ ጫማው ወደዚህ አንዴ እሺ ተረጋጋና አሁን እምናድርግ በደንብ ንገሪ። ሰው ሴት ነው
ሰው ሴት ነው እንዴ? ሰው ሴት ብቻ ነው ሴት ነው? ወንድም አለ ግን ማሚ አለች ሴት ናት። አዎ ትወራለች። ዝም በይ የሆነ ነገር ነው መቶልኝ። ማሚ ሰው ናት ሴት ናት? እሺ ግን ማሚ ወይም መብራት ብሎ ስማ እንትን ቢያስቡ መብራት ትባላለች። ሳትበራ? አዎ። ግን ስሞ ሰው እኮ መብራት የሚባል ሰው ወንድ አለ ሴት አለ። እውነት እውነት ነው አባ እውነት እንዴ? ቆይ አንቺ ትላንት ቆይ ትላንት እውነች የነ ነጌ አለች ምግብ የምትሰራ ምንም ምግብ እሷ ስማ መብራት ነው። እንዴት ሆነ ነው አትበራ አትጠፋ አትበራ ሰው እኮ ናት። ቆይ ይሄንን ማርዬ ትምጣና ከስ ትምጣና ማርዬ ትምጣና ከእሷ ጋር አብረን ብናየው ይሻላል። ማማ አሜን ነይ ስቲ ነይ ነይ ነስቲ አሁን አንድ ቪዲዮ አሳይሻለሁ። እስቲ ቆይ እሱ ጋር ፍራቷን ኮረኮራት አለሽ? አዎ መብራት ቆይ አይደለም ሰው ሳትቆጪ አታስረጂም። እሺ እንዴት ሆኖ ሰው ሆኖ መብራት ግን አትበራ ምን ተቀረጽሽው? ፓፓ አንዴ ቻክ ንገረኝ ምን ልንገርሽ? እኔ እኮ ጠቃ ስላልገባኝ ትበራለች እንዴ? መብራት ናት አልሽ። ስመጣ በቀጠ መቼ ነው ከነፖሚ ቤት ልክ ስንመጣ ከአንድ ቀን በኋላ የጠየኩሽ እኮ መብራትን ለማስረዳት ነው። እስቲ እንዴት እንዳወራሽ አንቺ ራስዎ ተመልከች። እሱ ዝም ብዬ ነው ተሳስቼ ነው ግን የሆነች ሴት ሁና ሰው ናት። ግን መብራት የምትባል ሰው አለች። መብራት የማትመስል ሰው መብራት የማትመስል ሰው ምን ሰው መብራት ሳትመስል እንዴት መብራት ተባለች? እኮ ስማ መብራት ነው ከፈለክ እና ነጌን ጠይቃት ከፈለክ ካብ እሷ አይታት ነው በእሷ ስትበራ አይታት ነው ነጌ ወይዴ ባባ አይደለም እኮ ምንድን ነው ምኗ ላይ ነው የምትበራው? ወይ እሷ ታበራለች ወይ ሄዳ ነው የምታበራው ወይስ እንዴት ነው? መብራት ነው ከልሽ? እሺ ስማ መብራት ነው ግን እንዴት ሊሆን ቻለ? ሳትበራ ማለት ይሄ ነው እኮ ማለት ሁሉም መብራት በርቷል። እሺ ግን እሺ መብራት ስትባል ትመጣለች ትመጣለች አሁን እኛ ጋር ይኸውልሽ፣ ቀደምም ያልገባኝ እኛ ጋር መብራት ይጠፋል። መብራት ሲጠፋ መብራት ነይ ስንላት ግን አትበራም መብራቷ። አዎ ግን የናንተ ግን እኮ አይበራም። ታዲያ ነው መብራት ነይ ስትባል የምትመጣው? ሚበራላችሁ? እሺ ሳውና ምንም ይላተ መብራት ዝገር ይለ ያለ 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 ያለ። እሺ ሰውነቷ ላይ በሙሉ ምንም መብራት የለም። እሺ ምንም ነገርው ማበራ። ታዲያ እንዴት ነው መብራት ላይ ስትባል ትበራለች አልሽ? ሳውና ተንቀሳቀሳለች ወደኋላ ትሄዳለች አይደል? አዎ ግን መብራት ነው ይሄ። ግን ሰውና ስማ መብራት ከተባለች ትበጣለች ትበራለች። ስማ መብራት ተብሎ እግዚአብሔር እንትን ካላት መብራት ነው የምትባለው እኮ። ምንድን ማቲ አስረጃ ሰውና ሴት ናት እና ነጌ ቤት ያለችው መብራት እኮ ናት። እኛም ጋር እኮ መብራት አለ። ምንድን ነው ይሄን ያህል ይሄን መብራት አልተባለም። እሺ
ታዲያ ታዲያ እንዴት ነው ምንም ላይ መብራት ማሚ ሰው ናት እሺ ግን ወይ ባግጣሜ መብራት ከተባለች ምን መብራት ቢበራ ከጂ ባግጣሚ ማሚ መብራት ከተባለች መብራት ቢበራም ባይበራም እንዴት ነው ሰው እንዴት መብራት ሊባል ስማከማ መብራት ነው የማ የማሚ ቢሆን ለምን ይሆናል ማሚ ማርታ ጌታቸው ነው ስማ ናሷት በራማ ሳታት በራ ማንም ሳይበራም ትበትሪ ብቻ ነው እንዴ ወደዚህ እሺ እንዴት እንዴት እንዴ አንቺ ማስረዳት ሰብዘገውኝ አንተማ በፊልም መሰለም መታይ ነው ሰው የሚበራ ሰው ይበራ በፊልም ይበራል እንዴ ሰው በፊልም የሚበራ አው እንዴት ሆኖ እንትን ኤሌክትሪክ ተደርጎበት እኮ አሁን እሱ ስሙ መብራት ይባላል አይ እሺ ማን ማሚ ጠይቃት በቃ እኔ እኮ አምልሻለሁ ግን ነይ መብራት ነይ ስትባል ትር ብላ ትመጣለች አልሽ ቅድም አፍታል ግን ሳፍና መብራት ነው ስሙ ግን መብራት ነይ ስትባል ትመጣለች ወደዚህ እሺ ግን መብራት የሚበራ አላልኩም እኔ አሁንኛ መብራት ሲጠፋብን መብራት ነይ ስንል አትመጣም መብራት እንዴት ከበደሽ ማስፈራ ወይም እንድናት ነገር ይዋ አሻንጉሊት ናት ምን ትበራለች አትበራም ወይኔ አሻንጉሊት ሰው እኮ አይደለችም እ ወይኔ አንተ ሰው ነካ ታወራለህ አዎ ወይኔ ማሚ ሰው ነው ታወራለህ እሺ ግን አፋ ውስጥ ምንም የለ ምንም የለ ነራት የሚበራ የለ እሺ ግን መብራቱና ሰው ምትባል አለች ስማ ሰው ምትባል መብራት ነይ ትላልና ከዛም በግሯ ትመጣለች ምኗ ሰው ናት መብራቷ ነች የምትመጣው አዎ ስማ መብራት እኮ ነው አሃ ወርዳ ከእንትኑ ላይ ወርዳ ትመጣለች ማለት አይ አትሰበርም ወይኔ እ ባባ ምንም አትሰበርም ከደረጃው ትመጣ መብራት አሁን ይሄ አምፖል ወርዶ ና ሲባል በደረጃ ሲመጣ እንዴት አይሰበርም ሰው ነኝ መብራት የለብኝ እዚህ ጋርም የለብኝ እሺ ግን መብራት ልትባይ ትቻለሽ ስሜ መብራት ቢሆን ምን ችግር የለውም ችግር የለውም አልበዛ አልጠፋ በቃ ነው ዝም ብሎ ስም ነው ያ እኔ እኮ አሜን ኮረኮራት ስቲ እላይ ወጥቶ ኤሌክትሪክ ላይ ኮረኮር እዚህ ጋር ሆኖ ሰው ናታ ሷኮ ሰው ሆና ስሟ ማርያማዊት እንደሚባለው ማርዬ እንደሚባለው መብራት ትባላለች ስትጠራ መብራት ያባት ስም ይኖራታል አይደለ ታዲያ እንደሷትም እንዴ እዚህ ጋር መጥቶ ይነካታል ከዛም እንደዚህ ብሎ ይኮረኩራትና እሷ ደግሞ ትጮዋለች ኮንጂ መብራት አምፖል አይደለችም አዎ እንተሌላታላ አምፖል አይደለች ያስቃታል አዎ ሳም ያስቃታል እንደሷትም እንዴ ታዲያ በደንብ አታስረጅም እንዴ እንደዚህ አደከምሽኝ እኮ ሃይ ባይ see you tomorrow goodbye see you tomorrow እንደዚህ የልጆቻችሁን መረጃዎች ማስቀመጥ እንዲህ አይነት ጊዜን ይፈጥራል ስለነበረን ጊዜ እጅግ በጣም እናመሰግናለን ማርዬ ማብረሽን ሆነሽ እንደዚህ ደስ የሚል ነገር አብረሽን ስላሳለፍሽ በጣም እናመሰግናለን ሁሌ የመጣሽ የመብራትን ጉዳይ ግን በዚህ አልጨረስንም ሌላ ጊዜ መተሽ ደግሞ ታብራራያለሽ ይኸውልሽ ለማሚ ልደት ጊዜ የሰጠሻትን ስጦታና ያደረግሽውን ንግግር ብዙ ሰዎች ወደውልሽ አመስግነውሻል በጣም ትንሽዋ ልጅ በጣም ያንኔና ልጄ ድሮ ይኸውልሽ ጊዜ ምን ማለት ፈልገሽ ነው እስቲ ንገሪያቸው ማለት እኔ አርስ ድሮ እኔ አልተወለድኩም ባቢናም ብቻ አይደለችም ማለት ከዛም በኋላ ደግሞ ድሮ
ኮሌጅን በኋላ አሰድገሽኛል እንደው ለማለት ነው። ወይኔ እናት ማሰይ በቃ ይሄ ነው ትርጉሙ። ያኔ ድሮ ድሮ ይወለድሽ ትርጉሙ ይሄ ነው። ወደፊት ደግሞ እየተሻሻለ ይመጣል ያማረበት። እናመሰግናለን ስለነበረን ጊዜ በጣም እናመሰግናለን። ቤተሰቦቻችን ስለሆናችሁ ስለምትወዱን ስለምታከብሩን በጣም እንወዳችኋለን እናመሰግናችኋለን። አሁንም አብራችሁን ሁኑ። ቤተሰብነታችን ይቀጥል። አዎ ሰብስክራይብ ማድረግ አትርሱ። ላይክ አድርጉ። ኮሜንት ስጡን። መርቁልን። አዎ ማርጊን። አዎ እደጊ ተመንደጊ እንላለንኛ። ጎበዝ ልጅናት ጎበዝ ተማሪናት። በሌላ ቪዲዮስ ከመነገናኝ ድረስ እያላችሁበት ሰላም ሁኑ። እናመሰግናለን። ኢትዮጵያ ሀገራችንን እግዚአብሔር አብዝቶ አብዝቶ ይባርክልን። አሜን አሜን። ቻው።